ሀባይቢ እንደምትመለከቱት በዚህ መልኩ አልቋል። ብልአፍያ አሌይኩም እንሻአላህ እንደ ወደዳችሁ ተስፋ አደርጋለሁኝ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ። የዛሬ ምሳዬ ይሄን ይመስላል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውዶቼ እንደምን አላችሁ? ደህና ናችሁ? በያላችሁበት ሰላማችሁን ያብዛልኝ እያልኩኝ ዛሬ ደግሞ የስጋ ቡሪያኒ አሰራር አሳያችኋለሁኝ። የሚያስፈልጉን ነገሮች እዚህ ጋር እንደምትመለከቱት ክዝበራ፣ ናና፣ ነጭ ሽንኩርት አለን፣ ዝንጅብል ማለት ነው። እዛ ጋር እንደምትመለከቱት ስጋ አለ። እዛ ጋር እንደምትመለከቱት ደግሞ ቅመሞቹ፣ እዚህ ጋር እንደምትመለከቱት ሮብ፣ እዛ ጋር ያው እንትኑ ላሳያችሁ ብዬ ነው። እና እዚህ ጋር እንደምትመለከቱት ደግሞ ሽንኩርት እየጠበስኩኝ ነው ማለት ነው። ብረት ድስት ደግሞ ይሄ ነው፣ ይሄ ጊድር ዘፍጥ ይባላል ማለት ነው። እናንተ ኖርማኒ ብረት ድስት ካለ ትችላላችሁ። እኔ ቶሎ እንዲደርስልኝ በዚህ ነው የምጠቀመው ማለት ነው። እሺ፣ በመጀመሪያ የታጠበውን ስጋችንን የምንጨምረው ይቅርታ፣ ከዛ የጠበስኩትን ሽንኩርት እጨምራለሁ ማለት ነው። ከዛ ቅመሞቹን ሁሉንም ሚክስ ነው የምናደርገው። ከዛ ቅመሞቹን እንጨምራለን። ከዛ ደግሞ ሮቡን እንጨምራለን ማለት ነው። እሺ፣ ከቀላቀልኩት በኋላ አብረን የምናየው ይሆናል ማለት ነው። እሺ ሀባይቢ፣ እንደዚህ ቀላቅየው ከአስር ደቂቃ በኋላ ተመልሻለሁኝ። አስር ደቂቃ መቀመጥ አለበት ማለት ነው ከቀላቀላችሁት በኋላ። ከዛ በኋላ ምንድን ነው የምናደርገው? ውሃ፣ አንድ ሌትር ውሃ ነው እኔ የምጨምረው ማለት ነው። አንድ ሌትር ውሃ ጨምርበታለሁኝ። ያው እኔ ብረት ድስቴ ጊድር ዳቅጥ የሚባለው ይሄ በእንፋሎት የሚበስለው ማለት ነው፣ በሱ ነው የማደርገው። እናንተ ደግሞ በኖርማኒው ከሆነ ቀስ እያደረጋችሁ ትንሽ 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 ውሃ ጠብ ጠብ እያደረጋችሁ እስከሚበስል ድረስ መጠበቅ አለባችሁ ማለት ነው። እና አሁን ውሃውን አድርጌ መጨረሻ ላይ ከበሰለ በኋላ ስጋው ምን እንደሚመስል እና የሩዙን አሰራር አብረን የምናይ ይሆናል። ወደ ቪዲዮ እንሂድ። እሺ፣ ብረት ድስቱ ይሄ ብረት ድስት ነው ማለት ነው። እናንተ ግን በኖርማኑ እንደምትሰሩ ከሆነ እንደነገርኳችሁ እስከሚበስል ድረስ ቀስ እያደረጋችሁ ትንሽ ትንሽ ውሃ ጠብ ጠብ እያደረጋችሁ መስራት ነው ማለት ነው። እና ስጋዬ ከበሰለ በኋላ ምን እንደሚመስል አብረን እናያለን ኢንሻአላሁ ተዓላ። እሺ ሀባይቢ፣ እንደዚህ ሆኖ ወጥቷል። ከዛ ወደ ፉርን እናስገባዋለን ማለት ነው። እሺ፣ ሩዝም እንደምትመለከቱት በዚህ መልኩ አልቋል። ያው ሩዙን የምንቀቅለው ትንሽ ውሃ፣ ጨው አድርገን እንቀቅላለን። ከበሰለ በኋላ አውጥተን ቅድም ያሳየኋችሁን የሰራሁትን ወጥ ማለት ነው መሀል መሀሉ ላይ በማድረግ ሩዙን እንሸፍነዋለን ማለት ነው። እና ስጋው ደግሞ ፉርን አስገብቼዋለሁ፣ ሲወጣ አብረን የምናይ ይሆናል ኢንሻአላህ። እንደወደዳችሁ ተስፋ አደርጋለሁኝ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ። የዛሬ ምሳዬ ይሄን ይመስላል ማለት ነው።